<applause> إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مُدل له ومن يُدلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له.

ለምን እንደሰለምኩ ለመብራራት አንደኛ እኔ በመጀመራ እስልምናን እንዴት እንደማየው ለመጥቀስ ፈልጋለኝ ክርስትና ትክክለኛ ሃይማኖት ነው ብዬ እንደማምን ና እስልምና ግን ለውድድርም እንደማይቀርብ ነበር የሚገምተው ምክንያቱም የአረብኛን ቋንቋ ስልማላቅ እንደገና በአረብኛ ማንበብ እና እስልምና ደግሞ ምን እንደሚያስተምር ስልም ቀጥታ የቃሉን ትርጉም አለማወቅ እና እንዲሁም ደግሞ በክርስትና ኤንቫሮንሜንት ውስጥ መወለድ እና ማደግ ከእስልምና እንድርቅ አድርጎኛል የሆነ ሆኖ በቤተሰብ እኔ ከኦርቶዶክስ ቤተሰብ ሲሆን በደ ትምህርት ቤት እንደገባውኝና የመጀመራ እንደያ ደረጃ ትምህርት ቤት በሚጀምርበት ትምህርት ቤት ወደ ፕሮቴስታንትነት ሃይማኖት ተቀየርኩኝ ወደ ፕሮቴስታንትነት ከቀየርኩኝ በኋላ ደሞ ትንሽ ጊዜ በኋላ እንደገና ያንን የፕሮቴስታንት ትምህርት ቤት ትቼ ወደ አድቬንቲስት ትምህርት ቤት ገባኝ እዛ አድቬንቲስት ቤት ሲጋባ በሁለት ዋይማኖቶች በፕሮቴስታንትና በአድቨንቲስት መካከል ልዩነት አጋጠመኝ የአጋጠመኝ ልዩነት ምንድን ነው ቅዳሜ አክባሪ እንጂ ሌላ ማንም ሰው በፍጹም አይጸድቅም ምላሉ እንዲሁም ደግሞ ፕሮቴስታንቶቹ ማንኛውም ሰው ይሁድ አክባሪ ካልሆነ አይጸድቅም ብሎ ያምናሉ እዚህ ላይ አንድ ግጭት በማካከሉ ሲፈጠር በህምነቴ ላይ ትንሽ ችግር ተፈጠረ ምክንያቱም ሁለቱም ኢየሱስ ክርስቶስ ጌታ እያሉ እንደገና ደግሞ አንድ መጽሐፍ ቅዱስ እያነበቡና በአንድ መጽሐፍ ቅዱስ እያመኑ አንዱ ቅዳሜ አክባሪውን አንተ አትጸድቅም ሌላኛው ደግሞ ይሁድ አክባሪው ይሁድ አክባሪውን አንተ አትቀድቅም እየተባባሉ የሚወቃቀሱ ሆኖ አገኘቸው ይህንን ችግር ለመፍታት ደግሞ በተለያዩ ወቅቶች የተለያዩ ሰዎችን ጥያቄ አቅርቤ ለምንድን ለምንድነው አድቬንቲስቶቹ ቅዳሜን የሚያከብሩት እንደገና ደግሞ ለምንድነ ፕሮቴስታንቶቹ ኢሁድን የሚያከብሩት የምለውን ጥያቄ በቢርቱ እጠይቅ ነበር እዛ ላይ አድቬንቲስቶቹ ምንድነው? ሰንበት ቅዳሜ እንጂ ሌላ አይደለም ይህንን ከመጽሐፍ ቅዱስ ማንም ሰው አውቶ ሊያሳየን ወይም ደግሞ ሊያስተምረን አይችልም እኛ ግን በቂ መስረጃ ያለን ከእስርቱ ትእዛዛት ውስጥ አራተኛው ሰንበትን አክብር እና ይህ አራተኛው ትእዛዝ ሰንበትን አክብር የምሎ ሰንበት ቅዳሜ እንጂ ይሁድ አይደለም ብሎ አድቬንቲስቶቹ ያስተምራሉ በሌላ ወጋን ደግሞ ፕሮቴስታንቶቹ ይህንን አይቀበሉም ምክንያቱም ህግ ተሽረዋል ነው የሚሉት ህግ የተሻረ ስለሆነ ቅዳሜም ጭምር ነው እኔ አሁን በጣም ከፍተኛ ችግር ነበረብኝ ምክንያቱም እኔ ቀጥተኛ ሃይማኖት ክርስትና ነው ብዬ ካያዝኩኝ ክርስቲያኖቹ በቅዳሜ ና በሁድ የሚለያዩ ከሆነ የትኛውን መንገድ መከተል እንዳለብኝ በጣም ግር ብሎኝ ነበር የሆነ ሆነው ሁለቱም እርስ በርስ አንተ አጸጥቅም እኔ ነኝ በቀጥተኛ መንገድ ላይ ያለውት ብሎ ነው እንጂ ሁለታችን እንኳን እኩል እንጸድቃለን የሚል አመለካከት የላቸውም ዛሬም ቢሆን የላቸውም ምክንያቱም ፕሮቴስታንቶቹ አድቨንቲስቶቹ ከስረዋል እንደገና ደግሞ አድቬንቲስቶቹ ደግሞ ፕሮቴስታንቶቹ ካስሯዋል የመባባል ሁኔታ አለ በዚህ ውዝግብ ላይ እያለሁኝ እኔ ከትንሽ ጊዜ በኋላ ወደ ካቶሊክ ትምህርት ቤት ገባኝ ከፕሮቴስታንትም ከአድቬንቲስትም ወጥቼ የጅንር ወይም የመለሳ ሁለተኛ ደረጃ ትምህርት ቤትን የካቶሊክ ሚሽን ትምህርት ቤት ሲገባ እዛ ደግሞ ካቶሊኮች ምንድነው ምሉት የሁሉም የክርስቲያን እናት እነነኝ። ከኔ ሌሎቹ በሙሉ ከኔ የተገነጣጠሉና የተፈረካከሱ ናቸው ስለዚህ ማንም ሰው የሚድነው በካቶሊክ መንገድ እንጂ በሌላ አይደለም የሚል አመለካከት ነበራቸው በዚህ ላይ ነው አሁን እኔ ትንሽ ረፍት መውሰድ እንደነበረብኝ ወሰድኩኝ ምክንያቱም ረፍት መውሰድ ማለት ምንድን ነው በሁሉም ሃይማኖቶች ውስጥ ጠለቅ ብዬ ከመሄዴ በፊት እውቀት መግኘት እንዳለብኝና የትኛውንም ከየትኛው ወይም ደግሞ የትኛውን ትክክለኛ የክርስትና ሃይማኖት ከሌላኛው የሚለይበትን ዘዴና መንገድ አፈላልግ ነበር ብዙ መጽሀፍቶችንም ለመንበብ እሞክር ነበር የሆነ የሀይ የሃይስኩል ትምህርቴን ጨርሼ ወደ ዩኒቨርሲቲ ከገባውም በኋላ አንድ ጊዜ እንዳጋጣሚ ብዙ ልበወለዶችን አነብ ነበር ከማነባቸው ልበ ወለዶች ውስጥ በዛን ዘመን ቁርአን የአማርኛ ትርጉም ተሰጠኝ ይህን የቁርአን ትርጉም እንዳገኘውኝ በጣም ከፍተኛ ደስታ ተሰማኝ ምክንያቱም እስከዛች ቃንና ሰዓት እኔ ቁርአን በአረብኛ እንጂ በሌላ ቋንቋ ወይም በእንግሊዝኛ ወይም በአማርኛ ተትርጉሞ ይገኛል ብዬ የማቆ ነገር የለኝም ቁርአኑን ማንበብ ሲጀምር ግን ሁለት ነገሮችን ይፍለፊት ያስቀምጬ ነበር ወይ አንደኛ የአረባዊ ስነ ጽሁፍ ሊሆን ይችላል ሁለተኛ የመጽሐፍ ቅዱስ ግልባጭ ሊሆን ይችላል ስለዚህ ቁርአኑን አሁን አንብቤ ባጭሩ ሲተተኛ መሆኑን አረጋግጣለኝ በሚል ብልብ ሙሉነት ጀመርኩኝ በዛን ወቅት ደግሞ የማርክዝም ለኒኒዝም ፊልስፊናም ተምር ያለኝ ሂስቶሪካል ዲያሌክቲካሊዝም ን ዲያሌክቲካል ማቴሪያሊዝም ን ሂስቶሪካል ማቴሪያሊዝም ብሎ ያስተምሩ ነበር በተለይ በእኛ በሀገራችን በደርግ ጊዜ የነበረው ትምህርት በአብዛኛው ለዩኒቨርሲቲ ና ለሃይ ስኩል እንዲሁም ለኤሌሜንተሪ ተማሪዎችም ፍልስፍና መሰረታዊ ትምህርት ስለነበረ በዚህም ትምህርት ብዙ እንትን ነበረኝ ግንዛቤ ነበረኝ ካገኘት ግንዛቤ አንጻር ደግሞ አሁን ሌሎችንም ሃይማኖቶች የመፈተሽ ትንሽ እንደ መነጽር ተጠቀምኩበት ማለት ነው ከዛ በኋላ ያንን በማደርግበት ጊዜ አሁን ቁርአኑን ሳነብ አንድ የመጽሐፍ ቅዱስ እውቀቱ ነበረኝ ሁለተኛ የፍልስፍናም እውቀቱ ነበረኝ አሁን ሶስተኛ ደረጃ ወደ ቁርአን በሚመጣበት ጊዜ ቁርአኑን የግድ እኔ ያልኩት ነገር ምንድነው አንድ አረባዊ ስነ ጽሁፍ ሊሆን ይችላል ወይንም ደግሞ የመጽሐፍ ቅዱስ ግልባይ ሊሆን ይችላል ስለዚህ ፎልፋይንደር ፋይንደር ሆኘ የቁርአንን ችግር ወይንም ደግሞ የቁርአንን ስህተት ለማውጣት በሚል አላማ ነበር ሊያነበው የተገደድኩት ሳነበውም ደግሞ በብዙ ሁኔታ ለመረዳቱና ቁርአንን ለመተግበር ወይንም ደግሞ የዛሬውን ተሽቴ ሮቤ ወይም ደሞ የድሮውን ተሽቴ ሮቤ ወደ ዛሬ ኡመር ሮቤ የሚቀይር ይሆናል ብዬ የገመትኩበት ጊዜም አልነበረኝም ሳነብራሱ እንደፊተሻ ፊተሻ ነበር ያነበኩኝ ከዛ በኋላ በሚገርም ሁኔታ አምስተኛ የቁርአኑ ቻፕተር ወይንም ደሞ ምዕራፍ ሱራ ማኢዳ ላይ እንደደረስኩኝ ያንን እንግዲህ ለእኔ ወደ እስልምና መግባት መሰረት የሆነውን አንድ የቁራን አንቀጽ በሱረት ልማኢዳ ውስጥ እንደተጠቀሰው ምንድነ ምለ ኢሳ ሆይ ይላል አላ በቅያማ ዕለት የሰው ልጆችን በሙሉ በአንድ ሜዳ አሰባስቦ አንድ መሰረታዊ ጥያቄ ለኢየሱስ ክርስቶስ ወይንም ደግሞ ለነቢዩ ኢሳ ሰላም ያቀርብለታል ምንድነ ምለው ኢሳ ሆይ አንተ እንና እናቴን ከአላ ሌላ ሁለት አማልክት አድርጋችሁ ያዙ ብለ አስተምረሃልን ብለው ይጠይቀዋል። ኢሳም ደግሞ ሰላም ይመልሰዋል ይህንን ማለቴን ና አለ ማለቴን አንተው ታውቆ የለም ወይ እኔ ለማለት መብቱ የሌለኝን ነገር እንዴት እናገራለኝ አንተ በውስጤ ያለውን ሁሉ ታቃለ እኔ ግን በውስጥ በውስ ያለውን ነገር አላቀም ያዘስገኝን ቃል እንጂ ሌላ ምንም አላልኳቸውም ጌታዬንና ጌታችሁን አላህን ተገዙ እንጂ ሌላ ምንም ነገር አላልኳቸውም ብሎ ይመልሳል ይሄ ነገር ምንድን ነው ለወደፊት የሚነገር ነው ማለት ነው በቁርን እንደተተነባየው ወይም ደግሞ በቁርአን ውስጥ እንደተጠቀሰው ነገ የቅያማ ዕለት ወይም ደግሞ የመጨረሻ ፍርድ ቀን አላ ስብሁ ተላ ነቢዩ ኢሳን ለ ሰላም ጥያቄ ያቀርብለታል ከፈጠራቸው የሰው ልጆች ሁሉ

እኔ ለማለት መብቱ የሌለኝ ነገር እንዴት ላለኝ ብለው በምናገርበት ጊዜ እኔ በጣም ደነገጥኩኝ ይህን ካነበብኩኝ በኋላ ምክንያቱም በክርስትና ትምህርት እንደምናውቀው ኢየሱስ ጌታ ነው እንደገናም ደግሞ የእግዚአብሔር ልጅ ነው ሞቶም ተነስተዋል የሚሉትን ትምህርቶች ተምርናል መዝሙር እንዘምር ነበር በመጽሐፍ ቅዱስ ደግሞ እኔ በድሮ በሚሽን ትምህርት ቤቶች በሚማሪበት ጊዜ በከፍተኛ ውጤት ነበር የመጽሐፍ ቅዱስ ውጤትን የማገኘው ወይም በፈተና ውጤት ምክንያቱም መጽፍ ቅዱስ እንደ መደበኛ ትምህርት ነበር እንማሬ ነበረው በዛውም መዝሙሮችን እንዘምር ነበር ይህንን ቁራን ካነበብኩኝ በኋላና እና የዚህን የቁራን አንቀጽ ትርጉም ሰዎችንም ከጠየኩኝ በኋላ በአረብኛም አስተረጎምኩኝ ምን ማለት እንደሆነ የአረብኛውም ትርጉም ልክ በአማርኛው ከተነገረኝ ተለይቶ አላገኘሁትም ሰዎች ሲተረጉሙልኝ ራሱ እኔ የአማርኛውን ቁራን የፍለፊት ያስቀምጬ ከዛ ከቁራኑ እያወጣሁኝ እያየሁኝ እነሱ በአረብኛ እየተረጎሙልኝ ይህን ነገር በጣም ተገረምኩበት ከዛ በኋላ ወደ ሀላ ዞር ብዬ እንደገና የመጽሐፍ ቅዱስ ትምህርቴን መፈተሽ ጀመርኩኝ ከዚህ የቁርን አንቀጽ ጋር የሚመሳሰል የመጽሐፍ ቅዱስ አንቀጽ አለ እኔ አሁን በአሁኑ ሰዓት ባደረግኳቸው ጥናቶች ውስጥ ሁለት ትንቢታዊ አረፍት ነገሮች በቁርአንና በመጽሐፍ ቅዱስ እሱም ማን ነው አንደኛ ሱረት ልማኢዳ አምስተኛው ቻፕተር የቁርአን 116ና 17 እንዲሁም ደግሞ ከመጽሐፍ ቅዱስ የማቴዎስ ወንጌል 721 21 23 ምንድነው የምለው? በሰማያት ያለውን አባቴን ፈቃድ የሚፈጽም እንጂ ጌታ ጌታ የምለኝ ሁሉ መንግስት ሰማያቴን የሚገባ አይደለም በዛን ቀን ብዙዎች ይሉኛል ጌታ ወይ በስሜ ትንቢቴን አልተናገርን ምን በስሜ እርኩስ መንፈስን አላወጠንም ምን በስሜት አምራቶችን አላደረግን ምን ይሉኛል እኔ ግን እላችኋለኝ ከቶውኑ አላውቃችሁም ብዬ እመሰክርባቸዋለሁኝ ይላል ይህንን የተናገረው ማነው? እነሱ ክርስቲያኖቹ ጌታ ነው ብሎ የሚያመልኩት ነቢዩ ኢሳ አለይ ሰላም ወይንም ደግሞ ኢየሱስ ክርስቶስ ምንድን ነው ያለው በሰማያት ያለውን የአባቴን ፈቃድ የሚፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስት ሰማቲን የሚገባ አይደለም በዛን ቀን ብዙዎች ይሉኛል ጌታ ሆይ በስሜት ቤትን አልተናገርንም በስሜ መንፈስን አላወጣንም በስሜ ተአምራቶችን አላደረግንም ይሉኛል እኔ ግን ከቶውኑ አላውቃችሁም ብዬ እመሰክርባቸዋለኝ ይላል ስለዚህ በመጨረሻ የፍርድ ቀን ነቢዩ ኢሳ አለ ሰላም በክርስቲያኖቹ ላይ ይመሰክርባቸዋል እንጂ ለእነርሱ እነሱ እንደሚያስተምሩት እነሱን ወደ ጀነት ሰብስቦ ሙስሊሞችን ወደ ጃሃንም ይከተል የምለውን አባባል በፍጹም ትክክል አደርገውም ምክንያቱም ነው ሆኖ ይመሰክርባቸዋል በማ ላይ እርሱን ጌታ ሆይ ጌታ ሆይ የሚሉትን ሰዎች ይመሰክርባቸዋል እንጂ እነርሱን ወደ ጀነት አያስገባም አቅሙም የለውም ማለት ነው ከራሴ አንደች ላደርግ አልችልም ፍርደም ቅድ ነው እንደሰማው ፈርዳለኝ ይላል ከማን ነው የሰማው ከፈጣሪ ነው ማለት ነው እዚህ ላይ የፈጣሪ ደረጃና የሰው ልጅ ደረጃም በመጽሐፍ ቅዱስ በደንብ ተቀምጠዋል ፈጣሪ ከሰው ጋር እኩል ሊሆን አይችልም ሰውም ከፈጣሪ ጋር እኩል አይሆንም ስለዚህ ፈጣሪ የራሱን የስራ ድርሻ እና የራሱን የበላይነት አለው ሰው ደግሞ ፊጡር መሆኑ የማይካድ ስለሆነ እንደዚውም ነቢዩ ሳ ለ ሰላም ፊጡር ስለሆነ ራሱ ይገዛ ነበር እንደውም በግንባሩ ተደፍቶ ሁሉ ይለምን ነበር ለማን ነው በግንባር የሚደፋው ጉልበት ሁሉ ለማን ነው የሚንበረከከው ለአንድ ፈጣሪ ብቻ ነው ማለት ነው ብቻ ማለት ነው ከዛ በኋላ እኔ በራሴ ባደረግኩት ጥናት ጥናት ሁለቱን የቁራን አንቀጽና እንዲሁም ደግሞ የመጽሐፍ ቅዱስን ካስታየኝ በኋላ የበለጠ ያንን ደግሞ የሚያሳድግልኝ ወይንም ደግሞ የበለጠ የሚያረጋግጥልኝ ዮሐንስ 217 ምንድን ነው እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርቅ ያለሁኝ ይላል እዚህ ላይ ግልጽ የተደረገው በመጽሐፍ ቅዱስ ምናልባት የመረዳት ችግር ይኖርብናል እንጂ ጌታችን አላህ ለሰው ልጆች ሁሉ አባት የኢየሱስ ክርስቶስ ብቻ አባት አለመሆኑን ለሰው ልጆች ሁሉ አባት እንዲሁም ደግሞ ለኢየሱስ ክርስቶስ ብቻም አምላክ ሳይሆን ለሰዎች ሁሉ አምላክ የሆነ አንድ ፈጣሪ መኖሩን ኢየሱስ ክርስቶስ በትምህርቱ አስቀምጧል ምንድ ነው ያለው እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርግ ያለውኝ ይላል ዮሐንስ 217 በነኝ የቁርአንና የመጽሐፍ ቅዱስ መመሳሰል መመሳሰል ብቻም ሳይሆን አንድ ሆኖ መገኛት እኔ በጣም ተገረምኩኝ ቀጥለውም ደግሞ ዮሐንስ ወንጌል 524 ላይ እውነት እውነት እላቸዋለኝ ቃሌን የሚሰማ በላኬኝ የሚያምን የዘላለም ህይወት አለው ይህን ነበር ኢየሱስ ያስተማሩ እንጂ እኔን ተገዙኝ እኔ ሞቼ ተገርፌ ወይም ተሰቅዬ እናንተ ትድናላችሁ አላለ ምንድነው ያለው እውነት እውነት እላችኋለሁ ቃሌን የሚሰማ በላያኪኝ የሚያምን የዘላለም ህይወት አለው ይላል መጽሐፍ ቅዱስ ይህን ካለ ቁርአን ደሞ ምንድ ነው ላኢላ ኢላላ ሙሐመድ ረሱሉላ ለ ላ ሰለም ላኢላ ኢላላ ኢሳ አብዱላሂ ወረሱሉ ከአንድ አላ በስተቀር በሐቅ የሚገዛ የለም ነቢዩ ሙሐመድ ለ ሰላት ሰላም የአላ ባርያና መልክተኛ ናቸው ከአንድ አላ በስተቀር ሌላ አምላክ የለም ነቢዩ ኢሳ ለ ሰላም የአላ ባርያና መልእክተኛ ናቸው ስለዚህ መጽሐፍ ቅዱስና ቁርአን በእስልምና ጉዳይ ላይ ይስማማሉ መጽሐፍ ቅዱስ ራሱ ሙስሊሞች እንድንሆን ያበረታተናል እንጂ ክርስቲያኖች እንድንሆን አይደለም ምክንያቱም ኢየሱስን ጌታ ወይ ጌታ የሚሉ ሰዎች ማርያፊያቸው ጀሃነም ከሆነ ኢየሱስን ጌታ የሚመሰክሩት የሚመሰክሩትና የኢየሱስን ነብይነት የሚያረጋግጡት ሙስሊሞች ብቻ ስለሆኑ በዚህ ላይ አሁን እኔ በወሰድኩት አማራጭ ወይም ደሞ እርምጃ እዛም ወዲያውኑም ወደ ስልምና አልገባውኝ ይህንን ካልኩኝ በኋላ አሁንም ጥናቴ መቀጠል እንዳለበትና ነገር ግን በወቅቱ የክርስትናን እምነት እርግፍ አድርጌ ማቆም እንዳለብኝ ምክንያቱም አየሁት መጽሐፍ ቅዱስን አነበብኩኝ አስታዩኝ ሁለቱንም ሳስተያያቸው የእስልምናን ትምህርት የሚያጠናክሩ እንጂ የክርስትናን ትምህርት የሚያጠናክሩ ሆኖ አላገኘዋቸው ከዚህ በኋላ ነው አሁን እኔ የራሴ ጥናትና ምርምር ማድረግ የጀመርኩኝ ከዛ በኋላ እንዴት ነው የኢየሱስ ክርስቶስ ጌትነት ልመጣ የቻለው እንዴት ነው ክርስቲያኖቹ አብ ወልድ መንፈስ ቅዱስ ሶስትም ናቸው አንድም ናቸው የሚለውን ያመጡት ይህን ሁሉ ከወደ በኋላ ላይ ጥናት አድርጌ የራሴን የመጨረሻ እርምጃ ለመውሰድ ተገደትኩኝ ለዛውም ኢስላም ምርጫ በማለት ወይም ደግሞ ለምን እንደሰለምኩ በደንብ የሁለቱ የቁርአንና የመጽሐፍ ቅዱስ አንቀጾች ማጣጣም ለእኔ ወደ እስልምና መግባት ዋነኛ ምክንያት ሆኖ አግኝቻለኝ ስለዚህ እኔ ብቻ አይደለውም መሰል ብራዜሮች ወይም መሰል ወንድሞች ወደ እስልምና በሚገቡበት ጊዜ የራሳቸው አመለካከትና የራሳቸው አንደርስታንዲንግ አላቸው ከኔ ጋር ተመሳሳይ አንደርስታንዲንግ የነበራቸውም ነበሩ በዚሁ እኔ በሰለምኩበት የቁራን አንቀጽ የሰለሙት ብዙዎች ናቸው በተለይም ዋይዊ ኢምብሬዝድ ስላም ለምን እስልምናን ተቀበል የሚሉ የህይወት ታሪካቸው በእንግሊዝኛም በተለያዩ ቋንቋዎች ተጽፎ በአለም ላይ አለ የሚሰልሙት ሰዎች ምክንያታቸው ምን ምን እንደሆነ ከዚህም መረዳት ይቻላል ማለት ነው ስለዚ ምንድነው አሁን ለማለት የሚፈልገ እስልምናን ለመረዳት ቁርአንን ማንበብ ያስፈልጋል ማለት ነው ቁርአን በአረብኛም ብቻም አይደለም በእንግሊዝኛም ይነበባል በአማርኛም ይነበባል ከዚህ በኋላ ያንን ግንዛቤ ደግሞ ካገኘኝ ወዲያውኑ እርምጃውን አልወሰልኩኝም ብዙ ብጥናት አለኝ። ከዛ በኋላ እንዴት ወደ እስልምና መጨረሻ ላይ ወስኘ እንደገባውኝ ስ በቀጣው ፕሮግራም እናያለን ሀዛ ወብላይ ተውፊቅ አሰላሙ አለይኩም ረመቱላ ወካት